ሰላም ሰላም እንዴት ናችሁ? ክብራትና ክብራን ዳጊ ቴክ ይባላል የቻናላችን ስም። አዲስ ቻናል ነው። ዛሬ የመጀመሪያ ቻናላችን እንደመሆኑ መጠን ለሁሉም ፕሮግራሚንግ ላንጉዌጆች የሚሆነውን ኮድ ኤዲተር እንዴት እንደምንጭን አሳያችኋለሁ። ያም ኮድ ኤዲተር ቪዥዋል ስቱዲዮ ኮድ ይባላል። እሱን እንዴት እንደምንጭን ስቴፕ ባይ ስቴፕ ፕሮሰሱን እንዴት አድርገን ዳውንሎድ ማድረግ እንዳለብን፣ እንዴት አድርገን ኢንስታል እንደምናደርግ እንዲሁም እንዴት አድርገን እንደምንጠቀም አሳያችኋለሁ። በመጀመሪያው ወደ ብራውዘራችን ላይ በመግባት ቪዥዋል ስቱዲዮ ኮድ ወይም ባጭሩ ቪኤስ ኮድ ብለን ታይፕ አድርገን ሰርች እናደርጋለን። ከዛም በኋላ የሚመጣልን መጀመሪያ ላይ የሚመጣውን ዳውንሎድ ቪዥዋል ስቱዲዮ ኮድ ማክ፣ ሊነክስ፣ ዊንዶውስ የሚለውን እሱን የመጀመሪያ ላይ ያለውን ሊንክ ክሊክ እናደርጋለን። ክሊክ ካደረግን በኋላ የተለያዩ አይነት ኦፕሽኖች ይመጡልናል። ለተለያየ አይነት ኦፕሬቲንግ ሲስተም የሚሆኑ ናቸው። እዚህ ጋር የምታዩት ለዊንዶ ኦፕሬቲንግ ሲስተም የሚሆን ሲሆን እዚህ ጋር ደግሞ ያለው ለሊነክስ ወይም ኡቡንቱ ለሚባለው ኦፕሬቲንግ ሲስተም የሚሆን ነው እና ደግሞ እዚህ ጋር ሶስተኛ ላይ የምታዩት ለማክ ኦፕሬቲንግ ሲስተሞች የሚሆን ነው። ዛሬ ማሳያችሁ ዊንዶ ኦፕሬቲንግ ሲስተም ነው። እናም ዊንዶ ምትሏን ክሊክ እናደርጋለን። የተለያዩ አይነት ፊቸሮች አሉ ላዩ ላይ። ልክ ክሊክ እንዳደረጋችሁት ዳውንሎድ ማድረጉን ይጀምራል። ለምሳሌ ይሄ ኮድ ኤዲተር ለምን ይጠቅማል? ፓይተን ፕሮግራሚንግ ላንጉዌጅን ራን ለማድረግ ይሆናል። ሌሎችም ሲ ወይም ሲ++ን እንዲሁም የተለያዩ ፕሮግራሚንግ ላንጉዌጆችን ለመጠቀም ይጠቅመናል ማለት ነው። በጣም ብዙ ኤክስቴንሽኖች አሉት። እነዛን ኤክስቴንሽኖች ኢንስታል በማድረግ በጣም ብዙ አይነት ፕሮግራሚንግ ላንጉዌጆችን መጠቀም ትችላላችሁ። ለምሳሌ ኖድ፣ ጃቫስክሪፕትን፣ ታይፕስክሪፕት፣ ፓይተን፣ ጃቫ፣ ሲ++ እንዲሁም በጣም ብዙ የሚባሉ ፕሮግራሚንግ ላንጉዌጆችን እንትን በማለት እዚህ ጋር መጠቀም እንችላለን። ዳውንሎድ አድርገን ጨርሰናል። አዎ እዚች ጋር 3 ነጥቧን በመንካት ዳውንሎድስ የሚለው ላይ እንገባለን። ልክ እንደምታዩት እዚህ ጋር ሴታፑ ሙሉ በሙሉ ዳውንሎድ ሆኗል። ከዛም ሾው ኢን ፎልደር የሚለውን ክሊክ እናደርጋለን። እንደምታዩት ከላይ ሴታፑን ቁጭ ብሎልናል። ከዛ ይሄንን ደብል ክሊክ እናደርገዋለን። ከዛም እዚህ ጋር እንዲህ አይነት ነገር ያመጣልናል። ላይሰንስ አግሪመንት አለ። ይሄን ላይሰንስ አግሪመንት አክሴፕት ታደርጋላችሁ ያታረጉም ነው የሚለን። እዚህ ጋር አይ አክሴፕት አግሪመንት የሚለውን ክሊክ ካደረግን በኋላ ኔክስት እንላለን። ከዛም በኋላ ይሄ ሴታፕ ምን ላይ እንደሚቀመጥ የሚያስመርጥ ነገር አለ። እናም ባይ ዲፎልት እዚህ ጋር ሙሉ ያስቀምጥልናል። ወይ ደግሞ ካልሆነ ሌላ የምትፈልጉት ላይ ለማስቀመጥ እቺ ብሮዝ የምትሏን በመንካት የምትፈልጉበት ቦታ ላይ ማስቀመጥ ትችላላችሁ። እኔ ይሄኛው ቦታ ተመችቶኛል፣ ለዚህ ኔክስት እለዋለሁ። ከዛም በመቀጠል ክሬት ስታርት ሜኑ ፎልደር ላድርግ ወይ አላድርግ የሚል አለ። ለዚህ እቺን ትተዋታላችሁ። ከዛም በኋላ ኔክስት እንለዋለን። እናም እንትን ስትሉ ኢንስታል አድርጎ እንደጨረሰ ዴስክቶፕ አይከን እንዲያስቀምጥላችሁ ከፈለጋችሁ ክሬት ዴስክቶፕ እናበራለን። ከዛም በኋላ ኔክስት እንላለን። ከዛም በኋላ ኢንስታል እናደርጋለን። ይሄው እንደምታዩት ኢንስታሌሽን ፕሮሰሱ ጀምሯል። ኢንስታል እያደረገ ነው። ይሄም ኢንስታል አድርጎ ሲጨርስ ምን እንደሚመስል ያለውን ውስጡ ያሉትን ሁኔታዎች እንዴት አድርገን መስራት እንደምንችል ያሉትን ነገሮች በሙሉ አሳያችኋለሁ። ያው እንደምታዩት ኢንስታል እያደረገ ነው። ኦሬዲ ጨርሷል። አሁን ላውንች ቪዥዋል ስቱዲዮ ኮድ ትላለች። እሷን ቼክ አድርጋችሁ ቀጥታ ይሄን እንደጨረሰ ራሱ ይከፍትላችኋል። አለበለዚያ ደግሞ ራሳችሁ እንትን ላይ ገብታችሁ መክፈት ትችላላችሁ። እኔ እንዳለ እንዲከፍትልኝ ስለምፈልግ እዚሁ ላይ ቼክ ቦክሷን አብርቼ ፊኒሽ እለዋለሁ። እንደምታዩት ጨርሷል። እዚህ ጋር ያሉትን የከፈትናቸውን እያንዳንዱ ብሮዘሮች እናጠፋለን። ከዛም ራሱ ቀጥታ ይከፍትልናል። ያው እንደምታዩት እንደዚህ አይነት ወርኪንግ ስፔስ ይሄን ይመስላል። ቪዥዋል ስቱዲዮ ኮድ አጫጫኑ። ያልገባችሁ ነገር ካለ፣ ግልጽ ያልሆነ ነገር ካለ ኮመንት ላይ አስቀምጡልኝ። በቀጣይ ቪዲዮ መለስበታለሁ። ከተመቻችሁ ላይክ፣ ሰብስክራይብ፣ ሼር አድርጉ። ይመቻችሁ።